እነሱ ይሰጡኝና አጀንዳ ለማንጅክ እንደይ እኔ አጀንዳ የኢትዮጵያ ቢነት ነው የኔ አጀንዳ በኢትዮጵያ ታሪክ እና ክብር መቁረጥ ነው የኔ አጀንዳ የሚመጣውን ዓለም አቀፍ ተጽኖ በጋራ እንድንቋቋም እንደሚቀርጽልኝ ማን ነው አያችሁ ይድድብና የጨቅላ የእንጭጭ የጮርቃ አምሮንት ማን ይሰጠኝ አጀንዳ ነው አጀንዳ ልታስቀይር ነው የምትሉኝ እኔ እኮ የራሴን አጀንዳ ይዤ ነው ፌስቡክ ላይ ከ2013 እስከ 2021 ለ8 አመት የተገኘሁት የራሴን አጀንዳ ይዤ ነው አጀንዳዬ ኢትዮጵያዊነት ነው እነሱ በየጊዜው አጀንዳ በሰጡን ቁጥር የነሱን አጀንዳ ተከትዬ የምጽፈው አጀንዳ ልታሳጥፍ ነው ወይ ምን አጀንዳ ማሳጠፍ አስፈልገ ከተማረከች ስናት የቢግ ዲል ታምር አይደለም ሰራዊት ቢማረክ አባሮ በሶስት አመት ገደል ለገደል ጭንቅላታቸው ግንባራቸውን ብዙ ጊዜ ነው የማነሳው ሰማይ እስከሚገኝ በደል እጅግ በጣም ሰፊ ነው ባገኙት አጋጣሚ እያንዳንዱ ርዕስ ላይ የሌላውን ሰው ስሜት ሊነኩ ወይም ሊኮረኩ የሚችሉ ከመሰላቸው በአደገኛ ሁኔታ አይታችሁ እንደሆነ በስታተሶቻችን ስር ይረባረባሉ አንድ ሙስሊም ይሆናሉ ሌላ ጊዜ ክርስቲያን ይሆናሉ ሌላ ጊዜ አማራ ይሆናሉ ሲፈልጉ ኦሮሞ ይሆናሉ ካልሆነ በራሳቸው ይመጣሉ እጅግ በጣም በሚያሳዝን ሁኔታ ግን ለክፋት ያለማቋረጥ ሀገር ለማፍረስ ይረባረቡ እኛ ግን በጣም ዳተኞች እያንዳንዳችን በር ላይ እስከሚደርስ ድረስ በእያንዳንዳችን ቤት ሀዘን እስከሚገባ ድረስ ግድ ይልለን መሆናችን መጀመሪያ በጣም ያናደኛል በመቀጠል ኢትዮጵያ ማለት የሙስሊም እና የክርስቲያን ደሴት የዋቂፈና ደሴት የተለያዩ እምነት ተከታዮች የፕሮቴስታንቶች ደሴት ናት የሁላችንም ናት ብዝሃነት ማለት ዳይቨርሲቲ ማለት አባቶቻችን ያቆዩን ነገር እሱ ነው እነሱ ባያቆዩን እነዚህ እምነቶች በሙሉ ጎን ለጎን መሳ ለመሳ ተቻችለው አይኖርም ነበር ለምሳሌ የአክሱም ሙስሊሞች ላይ የሚደርሰው ግፍና በደል ቤተ ክርስቲያን ውስጥ እኮ አላለም የአክሱም አብያተ ክርስቲያናት አጸድ ውስጥ አላለም ሰዎች የሚኖሩባቸው መኖሪያዎች አካባቢ እንደመነሻ ነው ማነሳው ሴተኛ አዳሪ በገፍ አለ አክሱም ውስጥ ስርቆት እጅግ በጣም ከፍተኛ በሆነ ደረጃ አለ እግዚአብሔር የሚጸየፋቸው ኃጢአቶች እግዚአብሔር ስድስት ነገሮችን ይጣላል ሰባተኛውንም ነፍሱ አጥብቃ ተጸየፈዋለች ብሎ በወንድማማች ማከል ጠብ የሚዘራ ይላል ትልቁ እግዚአብሔር የሚጸየፈው በወንድማማች ማከል ጠብ መዝራት ከሚመነጭባቸው ከተሞች አንዷ ናት ጋለሞታ በጣም ሰፊ አለ ሴተኛ አዳሪነት በጣም ሰፊ ነው መሸታ ቤቶች እጅግ በጣም ከሚፈለገው በላይ ብዙ ናቸው ሙስሊም ወገኖቻችን ግን ማምለኪያ መቀበሪያም ቦታ አክሱም ውስጥ ተከልክለው ይያለ አንዳንድ ቅቤ ጠባሽ ይመጣና የተዋህዶ ተቆርቋሪ ይመስልልኛል ተዋህዶ ከሙስሊሙ ጎን ለጎን ቅዱስ ራጉኤል ቤተክርስቲያንና አንዋር መስጊድ ጎን ለጎን ናቸው ኢየሩሳሌም ውስጥ መስጊድና ቤተክርስቲያን ጎን ለጎን ነው የትም ቦታ ላይ ሙስሊሞች ዱአ አድርገው ለሀገር ይጸልያሉ ለምን ሳውዲ አረቢያ ውስጥ ድሮ ድሮ ኃይለ ሥላሴ ያሉ ተብሎ ለምን ሳውዲ አረቢያ ውስጥ ቤተክርስቲያን አይሰራም ይለኛል እኔ ስለ ሳውዲ አረቢያ ዜጎች አይደለም እያነሳው ያለሁት ኢትዮጵያ ውስጥ ያለ የትኛውም ዜጋ ጎን ለጎን ይሄ ሊሰራለት ይገባል ለዚህ ማን ተታገል ከሆነ የኛ ክርስትና ትርጉም አልባ ነው ውሸት የውሸት አክራሪነት እግዚአብሔር ይሄንን አይወድም ሰዎች የሚፈልጉትን ነገር ማምለክ ያለባቸው ይሄ አንዱ ትልቁ መግቢያ ነው አሁን የአክሱም ሙስሊሞች ደግሞ በሚያሳዝን ሁኔታ አርያ ተስፋ ማርያም በፌስቡክ ገጹ በሚገባ አካፍሎናል ሙጂባሚኖም እንደውም የሚያለቅሱ ሰዎችን ማስረጃ አስደግፎ አቅርቧል የነዚህ ሰዎች አመለካከት አይደለም እኔ የግለሰቦች አመለካከት ሼር ያደረነግረንባቸው ሰዎች ስለ ገለያ ታንስ አይደለም ስለሱ አይደለም ስለ ጉዳዩ ነው ከርዕሰ ጉዳይ ጋር እንዴት ይገናኛል እንዴት ይሰናኛል በሚል ነው የሚጨነቀውና መሆኒ ላይ ደግሞ ሙስሊሞች ተጨፍጭፈዋል አዲሱ መንግስት ከብልጽግና መንግስት ጋር ተባብራቸዋል ተብሎ የተጨፈጨፉ ነው ይሄ በጣም ሊያሳዝነን በጣም ሊቆጨን ይገባል ስለዚህ እጅግ በጣም በሚያሳዝን ሁኔታ እዚህ ጋር
እንት ማለት አለብን ማየት አለብን ከዛው እጪ መከላከያው በሰፊ ቁጥር ተማርኳልና ምን ያህል መከላከያ ተማረከ ምናምን የሚሉ ጥያቄዎች ዛሬ በእያንዳንዱ ርዕስ በጣም የሚገርመኝ ነገር ስለ አንድ ርዕስ ሲጻፍ ሆነ ተብሎ እነሱ የሰጡን ቆሻሻ አስተሳሰብ ነው ከርዕሱ ጋር የማይገናኝ ነገር አምጥታችሁ እዚህ የምትደነግሩት ነገር በጣም ይገርመኛል ከርዕሱ ጋር የሚገናኝ ነገር ጻፉ ስለሱ የጻፉ ሰዎችን ጠይቋቸው ነገር ግን አሁን እዚህ ጋር ስለ መከላከያው ማንሳት ይቻላል መከላከያ ብለው የሚያሳዩ ሰዎች የሚያሳዩአቸው ምስሎችን እግራቸውን በቀኝ በኩል የተሰለፉትን ስትመለከቱ የወያኔ ሸበጥ ያደረጉ ናቸው እነዚህ የመከላከያ ምርኮኞች ተብለው የቀረቡት እነማን ናቸው የሚለውን እንመልከት የመከላከያ አባላት ሆነው የተማረኩ ይሉም ማለት በምንም ተአምር አይቻለም ህዝብ በከበበበት ህዝቡ አብሮ መከላከያ ሰራዊቱን በሚወጋበት ሁኔታ ውስጥ መከላከያ ሰራዊት ሊማረክ አይችልም ብለን አናስብም አንድ ሁለተኛ በተኛበት መከላከያ ሰራዊቱን ጀርባውን ወክተው ባዶ እግሩን ካስቀዱት ራቁቱን ካስቀዱት በኋላ በብሔረሰብ ለይተው ከገደሉ በኋላ የተወሰኑ ከደቡብና ከተለያዩ ማህበረሰቦች የመጡ የመከላከያ አባላት እነሱ ጋር ሲያንከራትቷቸው ገደል ለገደል እንደነበሩ ይታወቃል እነዚህ በጣም ጥቂት ቁጥር አላቸው በተወሰኑ ጦርነቶች መካከል ደግሞ በቆረጣ ውጊያ ስልት የተወሰነ የመከላከያ ሰራዊት አባል ሊማረክ እንደሚችል ምንም አጠያቂ አይደለም ውጊያ እኮ ነው የሚካሄደው መሳሪያ ነው በሁለቱም አቅጣጫ የሚጮህ በሚያውቁት መልካ ምድር ላይ እና ከፍተኛ የሆነ ድጋፍ ያገኙ ነው ከዛው ከ ይቅር ብቻ እንትን የሚሉት ነገር ግን አብዛኞቹ ያሰለፏቸው አንደኛ ከትግራይ እስር ቤት አመልጠው የነበሩ ከየቦታው የተሰበሰቧቸው ሰዎች ልብስ አልብሰው የአልመዳ ጨርቃ ጨርቅን አልብሰው እዛው ውስጥ በሚገባ በብዙ ቁጥር አስቀምጧቸዋል የራሳቸውን ምርኮኞች ማነው እስረኞች ወንጀለኞች ሴት ደፍረው መቼም እዛ አካባቢ አብዛኛው የሚታሰረው ሴት በመድፈር ነው የታወቀ ነው በመገዳደል ነው በሌላ ነገር እንትን አይደለም በሌብነት ነው ስለዚህ ይሄን ሌባ ሴት ደፈረ ከመከላከያ ጥቂት ከሚታዩ ሰዎችን አድርገው ከነሱ ጋር በሰፊ ቁጥር አድርገዋል ስለዚህ በዚህ ደረጃ መከላከያ ሰራዊት ተማርኮ ወዲያውኑ ይዘውት መቀሌ ያገቡ እንደዚህ እንዳትሸወዱ በፍጥነት መከላከያው ከሆነ ቦታ ሊመጣ እንደሚችል ኮማንዶ በፍጥነት ወርዶ ተኩስ አድርጎ እነዚህን ሰዎች መልሶ ሊይዝ እንደሚችል በሄሊኮፕተር ሰፊ የሆነ ሰራዊት በአጭር ጊዜ ውስጥ እንዲወርድ ማድረግና ቦታው ላይ ከቦ እነዚህን ኃይሎች ይዞ መውጣት እንደሚቻል ያውቃሉ ስለዚህ አሁን የምናያቸው በምርኮኛ ስም ከተግበሰበሱት መካከል አብዛኞቹ የነሱ ወንጀለኞች ናቸው ከየከተማው የተለቀሙ ታስረው ተፈተው የነበሩትን ሰብስበው ችግር እየፈጠሩባቸው ስለሆነ ያመጧቸው ናቸው አንድ ሁለተኛ በሚያሳዝን ሁኔታ የኤርትራ ስደተኞች ከነበሩት መካከል ይዘው የማረክ ነው መከላከያ ነው ብለው እነዚህን አልብሰዋቸዋል ነገ እውነቱ ይወጣል በደንብ ስለሚታወቅ ነው በትንሽ ቁጥር ግን የተማረከ የመከላከያ ሰራዊት አባል አለ የተረፈ ካለ እነሱ የማረኩትን በሲኖትራክ የሚሄዱበት የሴቶችን ጡት የሚቆርጡ በመሳሪያ እንትን የሚሉ ናቸው እና ይሄ እጅግ በጣም አስቸጋሪ ነው እኔ ብዙ ነገር ልናገር አይደለም የገባሁት አጭር መልእክት ነው ማስተላልፍላችሁ ምክንያቱም እነሱ አጀንዳ በሰጡን ቁጥር ሌላ ርዕስ እንጽፍ አጀንዳ ልታስቀይር ነው ይሉናል እኔ እኮ በጣም ነው የምታሳዝኑኝ ሰዎች መጣችሁ እነሱ የሰጡኝን አጀንዳ ለመንጅክ እንዴ እኔ አጀንዳ የኢትዮጵያዊነት ነው የኔ አጀንዳ በኢትዮጵያ ታሪክ እና ክብር መኩራት ነው የኔ አጀንዳ የሚመጣውን ዓለም አቀፍ ተጽዕኖ በጋራ እንድንቋቋም ነው የኔ አጀንዳ እነሱ 30 ዓመታት ዘሬም ሳያቋርጡ ስለመከፋፈል ሲሰሩ ስለ አንድነት መስራት ነው ስለዚህ እነሱ የሚሰጡኝን አጀንዳ እንድቀበል አጀንዳ ልታሳጥፍ ነው ወይ ሲጀመር አጀንዳ ሴት የሚያደርግልኝ አጀንዳ የሚቀርጽልኝ ማን ነው አያችሁ የድድብና የጨቅላ የእንጭጭ የጮርቃ አእምሮ እንትን ማን የሰጠኝ አጀንዳ ነው አጀንዳ ልታስቀይር ነው የምትሉኝ እኔ እኮ የራሴን አጀንዳ ይዤ ነው ፌስቡክ ላይ ከ2013 እስከ 2021 ለስምንት ዓመት የተገኘሁት የራሴን አጀንዳ ይዤ ነው አጀንዳዬ ኢትዮጵያዊነት ነው እነሱ በየጊዜው አጀንዳ በሰጡን ቁጥር የእነሱን አጀንዳ ተከትዬ የምጽፈው አጀንዳ ልታሳጥፍ ነው ወይ ምን አጀንዳ ማሳጠፍ አስፈልገ ከተማረከች ናት የቢግ ዲል ታምር አይደለም ሰራዊት ቢማረክ አባሮ በሶስት ዓመት ገደል ለገደል ጭንቅላታቸው ግንባራቸውን ብዙ ጊዜ ነው የማነሳው ሰማይ እስከሚገ